በጦርነት ሳቢያ ጉዳት የደረሰባቸውን የጤና ተቋማት ዳግም ወደ ስራ ለማስገባት በሚደረገው ጥረት የአጋር ድርጅቶች እገዛ ተጠናክሮ ሊቀጥል እንደሚገባ የጤና ሚኒስትሯ ዶክተር ሊያ ታደሰ ጥሪ አቀረቡ አለም አቀፉ የኢትዮጵያ ዲያስፖራ የተግባር ቡድን በትላንትና ሁለት 442 ሚሊዮን ብር የሚያወጡ የህክምና ቁሳቁሶችን ለጤና ሚኒስቴር ድጋፍ አድርጓል የኢትዮጵያ ጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ኢትዮጵያ ባለፉት ሁለት ዓመታት በተለያዩ ችግሮች የተፈተነችበት ወቅት እንደነበር ገልጸው ናው ዘርፍ ላይ ከፍተኛ ጫና ማሳደሩን ጠቁመዋል ይሁን እንጂ የተለያዩ አካላት በሚያደርጉት ቀና ትብብር በጤናው ዘርፍ ላይ ያጋጠሙ ማነቆዎችን ለመፍታት የሚያስችሉ ስራዎች በመከናወን ላይ እንደሚገኙም ገልጸዋል አለም አቀፉ የኢትዮጵያ ዳያስፖራ የተግባር ቡድንም ለሚኒስቴሩ ላደረገው የህክምና ቁሳቁስ ላበረከቱ አካላትና ሌሎች ድጋፉ እውን እንዲሆን ሲሰሩ ለነበሩ አካላት ምስጋና አቅርበዋል የግሎባል ኢትዮጵያን ዳያስፖራ አክሽን ግሩፕ በአጭር ጊዜ ብዙ ነገሮችን ነው የሰራው እንግዲህ ዛሬ በስፔሲፊካሊ ሃንድ ኦቨር እና ያለ ነው በቅርብ ጊዜ የተደረገውን በጣም ትልቅ ዶኔሽን ነው እንግዲህ ቅድም ሲገለጽ እንደነበረው ኦልሞስት ወደ 8.6 ሚሊዮን ዩኤስ ዶላር አካባቢ የሚያወጡ በጣም ደግሞ ለሀገር ምን ፈልጋቸው በተለይ ከግላብስ በአለም አቀፍ ደረጃ ትልቅ ሾርቴጅ ኖሮ እንደ ሀገር የተፈተንበት ነበር እንደዚሁም ሌሎችም ግብአቶች ያሉበት ድጋፍ ተደርጎ እንግዲህ የተወሰነው በአየር መጥቷል ሌላው ደግሞ ጅ ትልቁ ማውንት ደግሞ በመርከብም እየመጣ ነው ይሄ ድጋፍ እንዲደረግ እንደዚሁ በቀላል የሆነ አይደለም እና ብዙ ኤፈርት ተደርጎ እሱ ብቻ ሳይሆን ብዙ አካላት ደግሞ አብራቸው ያላችሁ በገንዘባችሁም እኛ አንዳንድ የዶላር መክፈል ሲያቅተን ዶላር እየከፈላችሁ ብዙ ነገር መስዋት ተደርጎ ነው ለዚህ የደረሰው እና በጣም ከልቤ እንደ ጤና ሚኒስትር ለዚህ በዚህ ለሚገለገለውንም ህዝብ ወክዬ እጅግ አርጌ ያመሰግናለሁ ዶክተር ሊያ በቀጣይ ሚኒስቴሩ በጦርነት ሳቢያ ጉዳት የደረሰባቸውን የጤና ተቋማት ዳግም ወደ ስራ ለማስገባትና የጤና ዘርፉን ለማዘመን የጀመረው ግስጋሴ እንዲሳካ አጋር ድርጅቶች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ነው ጥሪ ያቀረቡት በዓለም አቀፍ የኢትዮጵያ ዲያስፖራ የተግባር ቡድን ዳይሬክተር አለማዩ አበበ በበኩላቸው ለህክምና አገልግሎት የሚያገለግሉ ከ8 ሚሊዮን ዶላር በላይ የሚያወጡ ልዩ ልዩ የህክምና ቁሳቁሶችን ቡድኑ ለሚኒስቴሩ ማስረከቡን ተናግረዋል ለኢትዮጵያ ባላቸው አቅም ለመርዳት የሚፈልጉ በተለያየ ዓለም ሀገራት ከሚኖሩ የኢትዮጵያ ዲያስፖራ አባላት ጋር በቡድን ተባብሮ ለመስራት ያለውን ዝግጁነትም አረጋግጠዋል 442 ሚሊዮን ብር በላይ ግምት ያላቸው የሆስፒታል አገልግሎት እቃዎችን ልከን በቅርብ ቀናት ውስጥ ይደርሳል በሚቀጥሉት አምስት ዓመታት እቅዳችን ፕሮጀክት ቀርጸን አሁንም ሀገራችንን እንደተለመደው ለመርዳት ቆርጠን የተነሳን ሲሆን ምናልባትም በሀሳብ ሆነ በጉልበት መርዳት ለምትፈልጉ የዲያስፖራ ወንድሞችና እህቶች በደረ ገጻችን ወይም ዌብሳይት ጂዳግ ዳት ኦርግ እየገባችሁ መመዝገብና መርዳት ትችላላችሁ የጠቅላይ ሚኒስትሩ የውጭ ፖሊሲ አማካሪ ሚኒስትር አምባሳደር ታያ አዝቀ ስላሴ ኢትዮጵያ በተለያዩ ወቅቶች የሚያጋጥማትን ፈተና መሻገር የምትችለው የኢትዮጵያውያን ንቁ ተሳትፎ ሲታከልበት ነው ብለዋል ሀገር በሚፈተንበት ጊዜ ሀገር ችግር በሚወድቅበት ጊዜ የሚያወጣው ሌላ ሰው አይደለም ኢትዮጵያውያኖች ና ሌላ መድህን የለንም ስለዚህ ኢትዮጵያም ጊዜ ታሸንፋለች የእሙን ነው ብዙ ስብራቶች አሉን ጠጋኞቹ ግን እኛ ነ ስብራቱን የሚያወግዝ ቁጥሩ ብዙ ነው የሚጠግነው ግን ጥቂት ነው የሚጠግኑ ደግሞ ምንኛ የታደሉ ናቸው መድህን የሚሆኑት ደግሞ እነሱ ናቸው ስለዚህ ኢትዮጵያን ከልባችሁ አድርጉ ምንጊዜም ኢትዮጵያ የምትባል ሀገር ትቀጥላለች በፈተናዎች መካከል ለዚህ ደግሞ ሁላችሁም በየችሎቻችሁ በየመስቃችሁ የምታደርጉት ድጋፍ ሁሉ ፋይዳ አለው ስለዚህ ይህን ሁሉ ስላደረጋችሁ ከፍ ያለ ምስጋና ይን አቀርባለሁ